የሃይማኖት አባቶችን በዚህ ቀውጢ ሰዓት ተገይተው ከኢትዮጵያ ህዝብና ከአማራ ህዝብ ጎን እንዲቆሙ ጥሪ አድርገናል። የትኛውንም የሃይማኖት ተቋም ግን እንደምታዩት የሃይማኖት ተቋሞች ስንሞት ለፍታትና ገንዘብ ለመሰብሰብ ካልሆነ በስተቀር በአካል ተገይተው ከአማራው ህዝብ ጎን ቆመው ሲናገሩ ሲጮሁ አናይም። ነፍስ አባት ነኝ እያለ በየቤት ሲዞር ታየዋለህ። መስቀል ይዞ ሲያሳልን ታየዋለህ። እኔ ከሞትኩ በኋላ ቢፈልግ አስከሬኔን ያቃጥለው አይፍታኝ። በዚህ ሰዓት በህይወት እያለ የአማራ ህዝብ የኢትዮጵያ ህዝብ ኦርቶዶክስ ሃይማኖት ለሁለት ስትከፈል የሙስሊም ሃይማኖት የአማራ መሪዎች ተወግደው በኦነግ መሪ ሲተካ ቁጭ ብሎ የሃይማኖት መሪ ሃይማኖት አልለውም። ይሄ የልስልማት እምነት ይዞ እየራመደ መሪ ነው። የትኛውም የሃይማኖት አባት አልተገኘም። ቢፈልጉ አይጥሩን፣ አንሄድም እነሱ ጋር። እነሱ የማይመጡ ከሆነ በህይወት ኑረን ካላገለገሉን ለወገናቸው ካልጮሁ ግማሹ የጾም ወቅት ነው ይላል። በጾም ወቅት እኮ ከንጹሐንና ከድሆች ጎን የምትቆምበት ወቅት ነው። ምክንያት አድርገው ዛሬ ብዙዎቹ ፍስለት አጾም ነው ብለውናል። እነሱ ቢጾሙትም እኛ ምን ጾመዋለን? እግዚአብሔር እንደሆነ በእነሱ ካልመጣችሁ አልሰማችሁም አይለንም፣ ይሰማናል። የትኛውም የሃይማኖት አባት ከዚህ በኋላ የአማራን ግፍና መከራ እያየ የኢትዮጵያን ምጥ እያየ ከኢትዮጵያ ህዝብ ጎን የማይቆም የትኛውም የሃይማኖት መሪ በቀላል እንደማንላቀቅ ይወቁት። አንፋታቸውም። አንድ ወንድማችን ከቅማንት የመጣ ወንድማችን አለ። አጭር መልእክት አለው። እየደረሰ ያለው መከራና ስቃይ በአማራ ስም ቢሆንም ሌሎችን ብሔሮችንም እንደማይምር በወገኖቹ ሊያስተላልፍልን አጭር ደቂቃ ሰጠዋለሁ። ወንድማችን ወደ መድረክ ይሰማል አይደል? እሺ፣ በጣም ጥሩ። ያው የመጣችሁትን እያመሰገን የቀሩትን እየኮነን የመጣ ነው። ያው ግዴታችን ቢሆንም ይሄ ብቻ አማራ አይደለም እዚህ ውስጥ ያለ። በጣም ያሳዝናል። ምን እስከሚሆን እንደሆን ምንጠብቅ። በጣም በጣም ያሳዝናል። የቀረው አማራ ከሚገሉን ከብልግና መንግስት አረቻሊ አትሙትብኝ፣ አረካሳሊ አትሙትብኝ፣ አረክንድ አትሙትብኝ፣ አረካሹ ብልጽግና እንዳትሉት ከብልግና መንግስት ተለይቶ አይታይም ማለት ይቻላል። እኔ አሁን ወደዚህ የመጣሁት ቅማንትነቱን ፈልጌው አይደለም። ቅማንቱኝም አላቅም። ቅማንት ነኝ ብዬ ግን አላቅም። እውነት ነው፣ ለማስተላለፍ ነው። እዛ ላሉት ወንድሞቻችን እህቶቻችን በህዋት ተጠልፈው ህዝባችን ሁለቱን የማይነጣጠለውን ህዝባችን በጥቅም ሸርሽረው ብዙ ነገር አልፏል። አሁን ደግሞ ህዋት ሲዳከም ህዋት ከጥቅም ውጭ ሲሆን ተረኛው የብልግና መንግስት የጠነፋቸው የቅማንት ጽንፈኞችን እራሉ። በግልጽ ነው ስንታገል፣ እንግዲህ በግልጽ ነው። ፈቶ ወደ ኋላ የለም። መሞት አለ፣ መመታት አለ፣ መታሰር አለ፣ መፈናቀል አለ። ግንባር በግንባር ነው። ስለዚህ እነዚህን ጠልፎ ዲያቆን ዳንኤል ክስረት የሚባል ዳንኤል ክስረት የሚባል ቁጭ ብሎ ሰሞኑን የለቀቀው በሚዲያ ከቅማንት ጋር ቅማንትን ከብልግና መንግስት ጋር አብሮ እንዲነሳ አማራን እንዲወጋ ፋኖን እንዲወጋ ትልቅ ቅስቀሳ አድርጓል። ይህ ሰውዬ ይህ መታወቅ አለበት። በፌስቡኩ በተለያየ ሚዲያን የቻለውን እየታገለ ነው። ይህ ሚዲያ ደግሞ እንዲያደርሰው ነው ይህን መልእክት የምናገረው እንጂ ቅማንት ነኝ እና ወቁልኝ ለማለት አይደለም። በቅማንትነት የኮርቼ ማላቅ አማራ ነን። አብረን የኖርነ በአማራ ውስጥ ነው የምንኖር። ባህላችንም፣ ቋንቋችንም፣ ወጋችንም፣ ሁለመናችንም አንድ ነን። የለያየነት ጥቅም ነው። በትንሽ ጥቅመኞች ነው፣ በዚህኛውም በኩል በዛኛውም በኩል ጥቅመኞች ነው ያጣሉን። ስለዚህ አሁንም የመጣውን የብልግና መንግስት አማራን እንደ አማራ፣ ቋንቋን እንደ ቋንቋ፣ ሃይማኖትን እንደ ሃይማኖት ሁሉን ሊያጠፋ ስለተነሳ ከዳር እስከ ዳር ያለ አማራ፣ የአማራ ደጋፊ፣ ንጹህ ኢትዮጵያዊ አብሮ ከአማራ አትሙትብኝ፣ አረ ሞላ አትሙትብኝ፣ አረ ጋሽ አትሙትብኝ፣ ገና አልጨረስኩት ጉዳይ አለብኝ በልልኝማ ጎንና ከፋኖ ጎን በመሆን ይህን የብልግና መንግስት
مالك يا مدم سشا مموت يا مكرر يا ولد الرسا سلونا لموت يا مارو قدلوا ميداي مسلو على اندامي بالولو لموت سلا مارو مكرر سلا درسا يمعين نكاون جغلاون فانورنا يا ماران يوهيلن تتكاس فتالو برو مكرو بشوا يالي لنا طورون طورنت كجمبرة كسوس طورة ملايون وطان انبساو جغلاو شوا يا مارا هزمكين مجمبرة جبناو كولينر دمك زودو ده تراغرو جبناو كولينر دمك زودو ده تراغرو من دي على ترتر وتر منتر ترتر وتر منتر ست منتر دمو كاوس وده وچ نو يعني كاوس شو كاوس ياترا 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 متو بمتو نو يفززو يان بسميرو تورنت ينبرو عندانت تلالاچوچاچن فانوچ بفانوچ የሚነግዱ የቀበሌ ቤት ያገኙ አንዳንድ 50 ሺህ ብር የተቀበሉ ሜዳሊያ የተቀበሉ ከብልግና መንግስት ጋር ቆመዋል በሰሜን ያደለም የሰሜን ጦርነት ጀግናው ሰሜን ጎንደር ወገራ ዳባት ደባርክ አብራጅራ ማይካድራ በለሳ አለፋ ታቁሳ ሻውራ ደልጊ መተማ የባሻ ጥጋው ሀገር አርማጮ ምራብ አርማጮ يا غوبي ملك هاجر عم بسوق عشان دي ادم تقولوا بتنمش سوش تطلخوا باتشو وسط لوسط ياتاجو نو كتكت كان بوالا بدل زينا اندمي منسو يتدعونا نو يتغنينا نو سلازي كلاتشن بيون بمنشلو عاكم من استمرون نو موتنا كو تدلتيمنا كو كبيروش غارونر كولم بير غارونر ياقواقوامناون اديس ابابان كتماچن يا افريكا مدينة يونهچون اتغوم تبالنكو اتو يوانس بوالو اند يتناغرو امست يا اديس ابا مغريا بروچالو بولتو تكلكلوا علال اولت نو امارا يميغرا انت مانه امارا انت مانه امارا بدمنا باتن تاغر يمتسرا هاجر اتافي تاريك سفي هاجر مسراس لهاجر موت اندى جبوتش مات كدا اندى كوتوتش مات الندى بتوچاتا كالكرا سلازي من اسكمون نو هزي عالنو اتوبيا عالنو هلاتشن باندو كومن اين يكسر منجس يبلغنا منجس اسكوديان يو درس اندنا تفارو ليلو فانو يتنساو تغفتونو فانو يتنساو اتقدرونو فانو يتنساو اتفرع منو ليلة كمان يوم بيرغا تلاتشينو كمان يوم باستر الفو يفلقو ده فيسبوك بنيديا نيرمانيا موتا منامن جيني بلقالي لبن نزي ياستر الفو بيرنا بيرن ياستر الفو بذو سوى اتشانو سلازي اتربالا مارينيا ماستر الفو من دنو مان يوم بيرغا تلاتشينو مان يوم بيرن ياغار يكون إيه ما استلعن لبنو ولاتشن باند نكون نامسكن علن ونسمين يالاتشو نكو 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 نو بطا نامسكن علن اندازي عينت كامارا هز نكون يميكومو وند مناتوش آساتون أمارا ياشن نفال إتوبيا مودد ودد قدم كبرات ملس عالج بزي عقاد عمي وهداتشن عالم عندونا ديكا ملك تالات سلفانو النادام تات በቅድሚያ ሰላም ላለው የሲያትል ህዝብ ባጠቃላይ እንግዲህ ዛሬ እዚህ የተገኘነው የሲያትል ህዝብ ብቻ አይደለም ካሁን ፊት በሌላ በሌላ ብዙዎች ነበርና አሁን ግን አማራ ስንል የሲያትል ህዝብ ይሄ ብቻ አይደለም በጣም ያሳዝናል በጣም ነው ያመመኝ በጣም ምክንያቱም ብዙ ጊዜ ተሰብስበን ባታላዝች ቦታ ባለፈው ብዙ ነገር ተደርጎ ነበር ግን ይሄ ብቻ አይደለም ዋናው ነገር ግን እኛ አሁንም ቢሆን ቱሌት አይደለንም ያማራ በህርትኝነት ሁለት አመት ነው ከተጀመረ እሱሙነን ያቸነፍነ ነው ፋኖ ያቸንፋል ፋኖቻችን እንደግም ፋኖ ደፊት ፋኖ ደፊት ፋኖ ያቸንፋል አማራ እንብይ አማራ በአማራ ደም አይ ارا كندي يا تموتبني ارا كاشي يا تموتبني ارا غاشي يا تموتبني
እና አልጨረስኩት ጉዳይ አለብኝ በሉልኝማ እህ